ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? በሊባኖስ ውስጥ በጣም በሚያሳዝን ሁኔታ አንዲት እህታችን ስትሸጥ ማለት ፌስቡክ ማርኬት ፕሌስ የሚባል ያገለገሉ ቃዎች እና የተለያዩ ግብይቶች የሚፈጸሙበት የፌስቡክ ሴክሽን አለ እና እዛ ላይ የተለጠፈ አንድ ፎቶ ነበርና እሱን ማለት ስክሪንሾት ያረጋ እኛ ለኛ ለስደት የሚባል ግሩፕ ይሄንን ነገር ለጥፈው አየነው እና አንዲት በሊባኖስ የምትገኝ ኢትዮጵያዊት የበሰራተኛ የቤት ቃዎች የሚሸጡበት ድረገጽ ላይ ለሽያጭ ቀርባ አየናት ይላል እና ያንን ሰርች ስናረጋው ይሄንን ነው ያገኘነው ማለት እውነት ነው እንደውም ተሽጣለች በጣም በሚገርምና በሚያሳዝን ሁኔታ ይሄንን ጉዳይ አሁን አታዩትም የለም አይት አይተም ይዛና አቬለብል ይላል ያ ማለት ሲሸጥ ነው ልክ እንደቃ እንደቁስ ያም እጅግ ልብ የሚሰብር ነገር ነው ጉዳዩንም ደግሞ ፋተን ፋራህ ነው ፋራሃት የሚባል አንድ ግለሰብ ነው የሸጣት ያለበትንም ቦታ ማየት ይቻላል እዚህ ጋር ሊባኖስ ውስጥ እንደሆነ ፎቶዋም የምንድነው የመኖሪያ ፈቃዷንም ለጥፎታል መኖሪያ ፈቃዷ የ9 ወር እድሜ ያለው 9 ወር እስከ ዲሴምበር 25 2020 ድረስ ቫሊድ ነው እና ከአንድ ወይ ከናቱ ወይ ከንትኑ ጋር ሆነ ያለ ፎቶ ነው የሚያመጣው እና አብዱላህ ሱሌማን የሚባል ግለሰብ ይሄንን እቃ ፈልጓለው ስልክህን አስቀምጥልኝና ብሎ ጽፎለት እንግዲህ መሸጧን የሚያሳይ ሶልድ ይላል እዚህ ጋር የሚያሳይ ነገር አለ እና ይሄንን ነገር ስክሪን ሬከርድ ሳረገው ከ20 ሰዓታት በፊት ነበር የተሸጠችው በ225000 የሊባኖስ ገንዘብ ነው ምን ለማለት እንደምችል አላቅ እውነቱን ለመናገር ልቤ ነው የተሰበረው አንደኛ ይሄ ነገር ምን ያህል እውነት ነው ብዬ ነው እንግዲህ ፌስቡክ ላይ ገብቼ ስክሪን ሬከርድ ያረኩ ያየሁት እውነት ነው እና ኡነታነቱ አስደነገጠኝ በኋላ ደግሞ አንድ የግለሰብ በዚህ ጉዳይ ላይ ውቀት ያለው አንድ ግለሰብ ጆይ አዮ ፒተር ላይ ነው ይሄንን መልእክት አያይዞ ባሰፈረው ጽሑፍ 24 አመት እድሜን ሊባኖስ ውስጥ አሳልፈያለሁ ይላል በርግጠኝነት መናግራችሁ ነገር በአካል በአይኔ ይሄንን ጉዳይ በጣም እጅግ ብዙ ጊዜ ሲፈጸም አይቻለሁ ይላል በሰራተኞች እንደ አንድ ቃ ነው ሊባኖስ ውስጥ የሚለዋወጣቸው ይላል ይሄ ባርነት ነው የካፋላ የሚባለው ስርዓት መወገድ አለበት ይላልና እንግዲህ አለማወቄ ነው ማለት ነው እንጂ ይሄ ነገር በቃ ያለ ነገር ነው እህቶቻችንም እዛ ያላችሁም ያደመጣችሁን ያላችሁ ካላችሁ እንግዲህ ብዙ ጊዜ ያያችሁት ነገር ሊሆን ይችላል በእንደዚህ አይነት ሁኔታስ እንደው እንደ አንድ ሸቀጥ የተሸጣችሁ እህቶች አላችሁ ወይ ድምጻችሁን ማሰማት ትችላላችሁ ወይ ዘኢትዮጵያ የሚባል የፌስቡክ ገጽ አለ እዛ ላይ መልእክታችሁን ብታስቀምጡ ታሪካችሁን ለናሰማ ዝግጁ ነን የሆነባችሁን የደረሰባችሁን ነገር ዓለም ይስማው መንግስት ይስማው የሚሆነው ነገር እንዲደረግም አስፈልጊ ስለሆነ ማለት ነው በዚህ ጉዳይ ላይ ብዙ ሰዎች እንቅስቃሴ ያደርጋሉ ግን ድምጻቸው አናሳ ነው የሚያሳዝነው this is Lebanon የሚባለው የበጎ አድራጎት ድርጅት አንዱ ነው ከዛ ውጪ እኛ ለኛ በስደት የሚባል አለ እንዲሁም ደግሞ ዘካሪያስ ዘላለም ጋዜጠኛ ዘካሪያስ ዘላለም በዚህ ይሄንን ጉዳይ የግሌ ማለት ልክ አንድ ሰው የራሱ ኮዝ ይኖራልና ለሱ ኮዙ ይሄ ነው ይሄንን ነገር በጣም ለብዙ አመታት ድምጻቸው ሆኖ ሲያገለግል የቆየ ጋዜጠኛ ነው አሁንም ያንን ያደረገ ይገኛል ባለፈው ሳምንት እንኳን የሊባኖስ መንግስት ከኮሮና ወረርሽኙ ለሚሸሹ የቤት ሰራተኞች በ250 ዶላር የሚሳፈሩበት ስምምነት የሊባኖስ መንግስት
ይሄን ስምምነት ቢያጸድቅም መረጃው ከኢትዮጵያውያን የደበቀው የኢትዮጵያ ቆንስላ እንግዲህ ደብቆ ይሄን መረጃ ደብቆ ከዜጎች $550 ያ ማለት ወደ 5 የ5 ወር ደሞዛቸው ነው ይላልና ሲጥ እየጠየቀ እየተቀበለ የሚችሉ እየከፈሉ እየሄዱ የማይችሉ እየቀሩ ከርመዋል ይላል። እንግዲህ ይሄ $250 ስምምነቱ ምንድነው? ይሄ በከፋላ ሲስተም ፋላ ስርዓት አንድ ሰው የቤተሰራተኛ ካስመጣ ያ ቤተሰብ ነው ያችን የዛችን ሴት እዛ ሀገር የመኖር ያለ መኖር መብቷን እንትን የሚለው በሰራተኞች ዘንድ ወይ ህግ በህግ አይዳኙም ራሳቸው የፈለጉትን የማድረግ መብት አላቸውና እንግዲህ መጉላላቱ ችግሩ መሰቃየቱ በስቶባቸው ከቤት የሚጠፉ ሰራተኞች ሴቶች ምንድነው የሚሆኑት? ፈቃድ የላቸውም። ስለዚህ ያለ ፈቃድ ሌባኖስ ውስጥ እየዞሩ በትንሽም ብር እየሰሩ ይቀመጣሉና አሁን በባለፈው በሌባኖስ ውስጥ በተነሳው አመጽና የመንግስት መገለባበጥ ምክንያት ኢኮኖሚው ወድቋል። ማለት ኢኮኖሚው ወደቀ ሲወድቅ እንግዲህ ሰራተኞችም ስራ ማግኘት አልቻሉ ስራአተው መሳፈሪያ አተው በመጉላላት ላይ እንደነበሩ ይሄንን ጉዳይ ሲኤንኤንም ዘግቦት ያንንም አያይዞ ዘካሪያስ የትዊተር ፔጁ ላይ አጋርቶ ነበር። እና የሆነው ምንድነው እነዚህ ሴቶች ስራ ካላገኙ ስራ ከሌላቸው እንግዲህ ለመመለስ ሲፈልጉ መቀጫ ያስቀምጣቸዋል ያ መንግስትና ያ መቀጫ ብዙ ብር ስለሆነ በየአመቱ 4 አመት 5 አመትም ከሆነቸው የየአመቱ ነው እንዲከፍሉ የሚደረጉት። ታዲያ ያንን ነገር ለማጥፋት ነው በቃ እስካሁን ያለው መቀጫ 5 አመትም ቆዩ ያለ ፈቃድ 10 አመትም ቆዩ $250 ብቻ ከፍለው ወደ ሀገራቸው መሄድ የሚችሉበት ነገር አመቻችቶ የሊባኖስ መንግስት ይሄን ነገር ቢያደርግም የኢትዮጵያ መንግስት የኢትዮጵያ ቆንስላ ጽፈት ቤት ግን ይሄን ጉዳይ ከዜጎቹ ደብቆ ከዛ በላይ ደግሞ $550 ከደሃ እና ምስኪን ከተጉላሉ እንደቃ ከሚሸጡ እህቶቻችን እየተቀበለ ወደ ሀገራቸው ሲልቆ ይቷል። ይሄንን ጉዳይ $550 መጠየቁ አስፈላጊነቱን እንዲያብራሩልኝ የጠየቅኳቸው የአምባሳደር አክሊሉ ታጠረው ወይ መላሽ ሊሰጡኝ ፈቃደኛል ነበሩም ይላል በጻፈው ጽሁፍ ላይ ዘካሪያስ። በተመሳሳይ ሁኔታ እኚሁ ግለሰብ አምባሳደር ሲኤንኤንም በዜጎች ጉዳይ ቸልተኝነታቸው ለምን ሆነ ብሎ ላቀረበላቸው ጥያቄ መልስ የሰጡ ግለሰብ አይደሉም። እና እነዚህ ይሄ ሲስተሙ ይሄ ሁኔታ ነው እንግዲህ እህቶቻችንን ከምንም በላይ እንግዲህ የሚቆረቆርላቸው የሚጨነቅላቸው መብታቸው የሚያስጠብቅላቸው መንግስት ከሌለ ኡነት ዜጋው ያ ሊባኖሱ እንደቃ ቢ የተቀባበሉ እንደቃ የሚሸጧቸው ምክንያቱ ዋነኛ ምክንያቱ ይሄ ነው ሌላ ምንም አይደለም የሚቆረቆርላቸው መንግስት ስለሌለ ነው። እና ይሄ ሰውዬ በራሱ ሊያፍር ይገባል። ኢትዮጵያ ቆንስላ ጽፈት ቤቱም በራሳቸው ሊያፍሩ ይገባል። በእነሱ ጉዳይ ላይ በተከታታይ ብዙ መረጃዎችን አቀብሏል ዘካሪያ ዘላለም በአዲስ ስታንዳርድ መጽሔት ላይ። እንግዲህ አዲስ ስታንዳርድ በዛ ምክንያት ማስፈራሪያ ዛቻ እንደሚደርስባቸው ከመንግስ መዋቅሩ በኩል በአምባሳደሩ በኩል ከተላላኪ ናችሁ እናንተ የኢትዮጵያውያንን ሳይሆን የሌላ አገሮችን እንትን ነው መታቀርቡት ብለው ይያሏቸው እንደሆነ በተደጋጋሚ ዘግቦ አይተናልና አሁን ቆም ነገርም ሆነ ያለበት እነዚህን ጋዜጠኛን ማባረር ነው ወይስ ዜጎቻችንን መርዳት? እንግዲህ ቀላል ነው ማለት ዜጎችን መርዳት ነው። እዛ ያለው የቆንስላ ጽህፈት ቤት የሚተዳደረው የነዚህ የሚጉላሉና ሰሚያጡ እንደ ሸቀጥ የሚሸጡ እህቶቻችን ቤተሰቦቻቸው እነሱን የመሰሉ ሰዎች በከፈሉ ታክስ ገንዘብ ነው እዛ ቦታ ላይ ይሄ ሰውዬ ስራ ኖሮ ደሞዝ እየተከፈለው የሚቀመጠው። እና ህዝብ የማገልገያ ገንዘብ ነው እንጂ የተከፈለው ህዝብን የመጉጃ ከህዝብ ኪስ የመንጠቂያ አይደለም። እና
እጅግ ያሳዝናል ማለት በዚህ ጉዳይ ላይ እንዳልናችሁ ከናንተ ድምጽ መስማት እንፈልጋለን ከዛውጪ ከቻልን እና ሁኔታዎች ከተመቻቹ በዚህ ጉዳይ ላይ በደንብ ውቀት ያላችሁን ሰዎች አነጋግረንም የተሻለ መረጃ ይዘንላችሁ ለማቅረብ እንሞክራለን በተረፈ እንግዲህ እንዳያችሁት ነው ይሄ እንግዲህ በዚህ እንትን ላይ ፍላጎት አለኝ እና በገንዘብ እንድንስማማ ፈቃድህ ከሆነ አምጣልኝ ቁጥር ላክልኝ ስልክ ቁጥርህን ላክልኝ ሁሉ ተብሎ የተሸጠች እህታችን ይኸው ከትላንት ወዲያ ተሸጣለች ይህ ነገር በዚህ ዘመን የሆነ መሆኑን እንደገና ደግሞ ይህ ነገር የሚከመለከታቸው አካላት አንድም ነገር ለማድረግ ፍላጎት አለማሳየታቸው ከልብ ያሳዝናል ልብ ይሰብራል እንግዲህ ባለው ችግር ቤተሰቦቻቸው ማየት የሚፈልጉም እህቶቻችን ማየት እንዳይችሉ ያደረገ ያለው የቆንጽላ ስፈት ቤት እጅግ ሊያፍሩ ይቅርታ ሊጠይቁ ያደረጉ ያሉትን ነገር ሊያቆሙ ይገባል እቺን እህታችንን የሸጠው ግለሰብ ፋቴን ፋራሃት የሚባል ግለሰብ ነው የፌስቡክ ፔጁን በታዩት እንግዲህ የሚኖርበት ቦታ ናባቲዬ ያው የራሱ አንባብ ቢኖርዋል ናባቲዬ የሚባል ቦታ ነው ያለውም ይሄ ሊባኖስ ውስጥ እንደሆነ በጎግል እንትኑን ሎኬሽኑን ስፈልጉ ያለበትን ያሳያችኋል ከዛ በላይ ደግሞ ይሄ ግለሰብ የጤና ባለሙያ ነው የጤና ባለሙያ ስላችሁ ያው እንግዲህ ፕሮፌሽናል ነው እንግዲህ የዘመኑ አስተሳሰብ ያለው ሰው ነው ብላችሁ ልገምቱ ምችሉት አይነት ግለሰብ ነው ግን ይህ ነገር እንግዲህ የተለመደ ነገርም ስለሆነ ነው እነሱ እንደ ቃ ያወጡ የሸጧቸው ያሉት ከዛ በላይ እጅግ ያሳዘነን ፌስቡክ ይሄ ነገር ሲፈጸም አንድ ሰው እንደ ቃ ሲሸጥ ማለት ይሄንን ጉዳይ የሚቆጣጠር እንዴት አካል ይላችሁ እንግዲህ አይ ቋንቋውን ስላላነበቡት ነው ወይ ስላልተረዱት ነው ልንል አንችልም ማለት እንግዲህ ፌስቡክ ሁሉም ዓለም ላይ ያለ ፕላትፎርም ከመሆኑ አንፃር ይሄንን ጉዳይ የሚቆጣጠሩ ከየትኛው ከመላው ዓለም ያሉ አሏቸው ሰራተኞችና እንዴት ይሄ ነገር እውነት አልፏቸው ነው ወይስ ምንድነው ይሄ ማስረጃ እውነቱን ለመናገር ቢቀመጥና በተለይ እንደዚህ ትልልቅ የህግ ተቋማት ጉዳዩን ይዘው ፌስቡክን ተጠያቂ ሊያደርጉበት የሚችሉበት አካሄድ ሊኖር ይገባል ማለት እኛ አቅማችን ውስን ነው ግን ይህ እንደ ማስረጃ ሊቀርብባቸው የሚችል ሰው ፌስቡክ በእነሱ እቃ መሸጫ ብለው ባወጡት ፕላትፎርም ላይ ሰው ሲሸጥ የሚያሳይ መረጃ ነው ይሄ መረጃ እንግዲህና ያ እጅግ ማለት እንግዲህ ይሄን ጉዳይም እንዳል እኛም እንዲህ ነው ብለን ለማለት የሚከብድ ነው ማለት አንድ ምንችለው ነገር ምንድነው ሰው እንዴት በፌስቡክ ላይ ይሸጣል ፌስቡክ በምን አይነት መንገድ ሊጠየቅ እንደሚችል ደግሞ የህግ ባለሙያ ካለም እነሱንም ከነሱም ለመስባት በጣም ዝግጁ ነን እህታችን እንግዲህ እዚህ ጋር እንደምታዩት ስሟ ለሊሴ ቡሽራ ተርፋሳ ይባላል እንግዲህ በ1994 በፈረንጆች አቆጣጠር ነው የተወለደችው ያ ማለት እድሜዋ ወደ 26 ይሆናል ማለት ነው የ26 አመት ልጅ ነች ኤክስፓየር ሚያረጋው የሥራ ፈቃዷ የመኖሪያም ይሁን የሥራ ፈቃዷ በ2020 ዲሴምበር 25 ይላል 9 ወር ጊዜ አላት ይሄንን ሳይ ይህ ቪዲዮ በተቻለ መጠን የሚገባውን ሰው ጋር እንዲደርስ በደንብ ይታይና መቀጣት ያለበት ክፍል መቀጣት ያለበት አካል ይቀጣ ተጠያቂ ይሆኑበት በጣም በተደጋጋሚ ነው እንግዲህ በአዲስ ስታንዳርድ በኩል ጋዜጠኛ ዘካሪያስ ብዙ ነገሮችን ያጋለጠው እየተሰራ ያለው በተለይ ቆንጽላ ስፈት ቤት ውስጥ እየተሰሩ ያሉትን ነገር ሁለት ቪዲዮዎች በዛ ላይ ሰርተን እናቃለን በሱ በደረሰን መረጃ መሰረትና እስካሁን ድረስ እልባት አላገኘም ማለት ነው አሁንም እህቶቻችን እንግዲህ $550 እንዲከፍሉ እየተደረጉ ነው ወደ ሀገራቸው ለመምጣት
ያ መሆን የለበትም። ኮሮናን ለማምለጥ ነው ገንዘብ የላቸው እንደዛ ይሆኑ ነውና እንግዲህ ማድረግ ምን ይችላል ይሄን ነገር ማስጮህ ነው ማሳየት ነው ይሄ ተደርጓል ለማለት ነውና ከዛ በላይ ይሄ ነገር ደግሞ ተገቢው ድምጽ መሰማት ያለበት አካል ጋር ደርሶ ደግሞ በቆንስላ ውስጥ ያሉ ሰዎች ትክክለኛውን የጃቸውን እንዲያገኙ እንፈልጋለን ለህቶቻችን የሚቆረቆር ግለሰብ መስራ ቤት እንዲፈጠር እንፈልጋለን ያንን ለማለት ነው እንዳልናችሁ በዚህ ጉዳይ ላይ በቂ የሆነ መረጃ ያላችሁ ይህ ነገር ተፈጽሞባችሁ ያላችሁ ህቶቻችን የዘኢትዮጵያ የሚባለው የፌስቡክ ፔጃችን ላይ ዳችሁ መልእክት አስቀምጡልን የቻልነውን ያህል እናናግራችሁ እንሞክራለን እንግዲህ አይዟችሁ ሁላችሁም በእያላችሁበት ለማለት እንወዳለን በተረፈ ሼር አርጉና ይህ መረጃ የሚመለከተው አካል እንዲሰማው ይሁን አሁን ስላዳመጣችሁን እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን